سلام تنايستلنج ورتملكاتو تشاتشن النادماتو تشاتشن غزو فارتي بوالد باكا فتنيا سراويت بما السمارات اكاببيون مارس مجمرون حزبون اسكوتتوال منسترو يغام بيلا چگر يرسبر شكوچا وطيتنو يلالو بمتكل زون دانگور ورداوس لرشا سراهدو لرجم عمتاتيكو يو يامارانا ياغو بيرتو لاجوش يتفناقلو نو نزينا ليلو جيناوچن ميجي قربيالو فاسيل يني عالمنين كجو فارتي بوالد باك افتنگا سراويت بماس سمارات اكاببيون مارس مجمرون حزبون اسكوتتوال والد باك افابي يميگنيو يأسات منچوچن دگل لطوت بالفوس دسکنات برکاتتا يمكلا كيا سراويتا بالات ودا اكاببيو بمهيد يسفرو سيون يمكلا كيا سراويتو مسفر تكتلو اكاببيو متارس مجمرون لماوك تجلوال اكاببيو هز مكلا كيا سراويتو غار تفاتو يميگي بيهون مسكاون درس يتفتر اجيشت يلم تبلوال አንድ ስማቸውን ዳይት ተከስ የፈለጉ ሰው ያካባቢው ህዝብ በመንግስት ድርጊት በእጅጉ ማዘኑን ገልጠው በመላው ዓለም የሚገኙ ኢትዮጵያውያን ድርጊቱን ተቃውሞ እንዲነሱ ጠይቀዋል። መንግስት በዋልድ ባገዳም አካባቢ የጀመረው የሸንኮራ ገዳ ተክል እንቅስቃሴ ኢትዮጵያውያንን እያስቆጣ መሆኑ ይታወቃል። ሚኒስትሩ የጋምቤላ ችግር የርስበር ሽኩቻው ጥይት ነው ይላሉ። ከግንቦት 10 እስከ ግንቦት 12 የፌደራል ከፍተኛው ባለስልጣናት በተገኙበት በጋምቤላ በተደረገው ስብሰባ ላይ የፌደራል ጉዳዮች ሚኒስትር የሆኑት አቶ ሽፈራው ተክለማርያም የክልሉ ችግር የርስ በርስ የስልጣን ሽኩቻ የወለደው ነው ብለዋል። ከቅርብ ጊዜ ወዲህ በጋምቤላ ሰላም በመጥፋቱ በርካታ ነዋሪዎች ቤት ንብረታቸውን እየጣሉ ወደ ደቡብ ሱዳን ተሰደዋል። የክልሉን ጸጥታ የማስጠበቅ ስራ ለፌደራል ፖሊስና ለመከላከያ ሰራዊትም ተሰጥቷል። يوننجي بقربو يشك محمد علامودي نبرت بهونو ساودي ستار كوبانيا تكترو يسرو بنبرو بباكستان النا بيتوبيا ويتول لاجلا يدرسون تكتلو چگرو كاكم بلاي موهنو بمغلت پريزدنتو آتو اومود اوبانج لفيدرال منغستو كدلو ماسترادرن دال چالو يميگلت دبدا بي مسافاتشو يتاوسال بلفو سامنت مچرشا كانات بكدلو يتكاية دون سبساواي مرو تيك ادمو مكتل تكلاي منسترين بروت آتو عدسو لغسم የፌደራል ጉዳዮች ሚኒስትር አቶ ሽፈራው ተክለማርያም ያቶ መለስ የጸጥታ ማካሪ ሆኑት አለቃ ጸጋዬ በርሄ የትምህርት ሚኒስትር ዴታ አቶ ፈዋድ ኢብራሂም በክልሉ የተፈጠረው ችግር የመልካም አስተዳደር አለመኖርና የስልጣን ሽኩቻ መሆኑን አብራርተዋል። ዶክተር ሽፈራው የጋምቤላ ችግር እርስ በርሳቹ ለስልጣን የምታደርጉት ሽኩቻ የወለደው ነው። በዚህም የተነሳ መሪያችንን በአለም አቀፍ ደረጃ እንዲወቀሱና እንዲወገዙ ያደረጋቸዋቸው ነው በማለት ሲናገሩ አቶ አዲሱ ደግሞ በክልሉ አንድ ሻማ አለ ያ ሻማ እንዲጠፋ አንፈልግም ብለዋል። አቶ አዲሱ በሻማ የወከሉት የክልሉን ፕሬዝዳንት አቶ ኦሞድን ነው ተብሏል። አቶ አዲሱ በክልሉ ምንም አይነት የልማት ስራዎች አለመሰራታቸው ለምክር ቤቱ አባላት ተናግረዋል። ሌሎች የክልሉ ባለስልጣናትም ጥብቅ ማስጠንቀቂያዎችን ሰጥተዋል። አቶ ፈዋድ ኢብራሂም በበኩላቸው በክልሉ ለትምህርት ቢሮ የተለገሰው ገንዘብ በሙስና በመበላቱ ለ8ኛና ለ10ኛ ክፍል ተማሪዎች የሚዘጋጀው ፈተና ለማተሚያ ቤት የሚከፈል ገንዘብ በመጥፋቱ ተማሪዎች ፈተናውን መውሰድ እንደማይችሉ ተናግረዋል። አንድ የምክር ቤቱ አባል የክልሉ ባለስልጣናት ስልጣን ለመልቀቅ ፈቃደኞች አይደሉም በማለት ንግግር ሲጀምሩ እንዲያቆሙ ተደርጓል። በዚሁ ጥብቅ መመሪያዎች በተላለፉበት ስብሰባ የፌደራል መንግስቱ ከፍተኛ የሆነ የስልጣን ሽግሽግ ሊያደርግ መሆኑን ተሰምቷል። የስልጣን ሽግሽጉ ፕሬዝዳንቱን የሚቃወሙትን ለማባረር ይሁን አይሁን አልታወቀም። ይሁን እንጂ የምክር ቤቱ አባላት የፕሬዝዳንቱ የጊዜ ገደብ 2 ወራት ብቻ ይቀርቱ በመሆኑ ስልጣን ማስረከብ መጀመር አለበት የሚል አቋም እያንጸባረቁ ነው። ከዘጠኝ ዓመት በፊት እኔ በጋምቤላ ለተፈጸመው ጭፍጨፋ የምጠየቅ ከሆነ አቶ መለስ ዜናዊ መጠየቅ አለባቸው ሲሉ አቶ ኦሞድ መናገራቸው ይታወሳል። በመተከል ዞን ዳንጉር ወረዳ ውስጥ ለርሻ ስራ ሄደው ለረጅም ዓመታት የቆዩ የአማራና የአገው ብሔር ተወላጆች በክልሉ ካድሬዎች ለጅምላ ስራት ከመደረጋቸው በላይ ካለምንም ቅድመ ሁኔታ አካባቢውን ለቀው እንዲሄዱ እየተደረገ መሆኑ ፍኖተ ነጻነት ዘገበም። በተተከሰው አካባቢ ያማራና ያገው ተወላጆች ለጅምላ ስራት መዳረጋቸውን ተከትሎ የወረዳው የሃይማኖት አባት ሰዎች የታሰሩበት እስር ቤት ድረስ በመሄድ ወዶ አማራና አገው ሆኖ የተፈጠረ ሰው የለም። እንዲሁም በፍላጎት ጉሙዝና ሽናሻ ሆኖ የተፈጠረ የለም። ሁላችንም የእግዚአብሔር እጅ ስራዎች ነን። ስለዚህ የታሰሩ ዜጎች ባስቸኳይ ይፈቱ ይያሉ ይያለቀሱ ሲለምኑ የወረዳው ሹሞች ለእኚህ አባት ልመና በፌዝ ምላሽ እንደሰጧቸው ምንጮቹ ተናግረዋል። ከዚህም በላይ በመተከል ዞን ኤዲዳ ቀበሌ ውስጥ ባላቾ የተገደለባቸው የመንታ ልጆች እናት ጎረቤቶቻቸው ሲሰደዱ አቅማቸው በመድከሙ አብረው መሄድ እንዳልቻሉ በመግለጽ ለሚመለከታቸው አቤት ቢሉም አገርሽ ክልል 6 ሳይሆን ክልል 3 ነው ስለዚህ ወደ አገርሽ ሂጂ የሚል ምላሽ ተሰጥቷቸዋል። እንደዚህናው ምንጮች ዜጎች ለረጅም ዓመታት ይኖሩበት ከነበረው አነስተኛ ይዞታቸው እየተፈናቀሉ እንዲሰደዱ እየተደረገ ባለበት በዚሁ በዳንጉር ወረዳ ዙሪያ በአሁኑ ጊዜ ለአንድ የውጭ ባለሀብት እስከ 20000 ሄክታር ድረስ መሬት እየተሰጠ ነው። በሁኔታው ሀዘን የተሰማቸው የአካባቢው ተወላጆች ዜጎች በአገራቸው ሰርተው እንዳይበሉ መደረጉና ኢህአዴግ ከዜጎች ይልቅ ለባዕዳን ትኩረት መስጠቱ ኢትዮጵያዊነታችንን ትልቅ አዘቅት ውስጥ መግባቱን ያመለክታል ሲሉ ተናግረዋል።
እንደጋዜጣው ዘገባ የግዳጅ መፈናቀሉን ተግባር ተከትሎ ተፈናቃዮቹ ገበሬዎች ከብቶቻቸውንና የተለያዩ የቤት እንስሶቻቸውን እጅግ ርካሽ በሆነ ዋጋ ለመሸጥ ቢሞክሩም የሚገዛቸው ሊያገኙ አልቻሉም። በተያዘ ዜና በማንዱራ ገነተ ማርያም ኤሲ ጻቀበለ ገብሬ ማህበሩስ ከጉሙዝ ማህበረሰብ ጋር አብረው በፍቅር የሚኖሩ 86 አባወራዎች መካከል 82ቱ አባወራዎች ካለምንም ቅድመ ሁኔታ ባስቸኳይ ይዞታቸውንና አካባቢውን ለቀው እንዲወጡ መመሪያ መተላለፉን ለማወቅ ተችሏል። ኢሳት ያካባቢውን ኗሪዎች ለማነጋገር ባደረገው ጥረት እየተፈናቀሉ ያሉት ዜጎች ከ1991 ዓ.ም ተመረጀ ጀምሮ የሰፈሩ መሆናቸውን ለማረጋገጥ ችሏል። ሰዎቹ በአካባቢው ለረጅም ዘመን የቆዩና ቤተሰብ መስርተው የኖሩ ናቸው። አንድ ስሙ እንዳይጠቀስ የፈለገ መሐንዲስ እንደገለጠው ከክልሉ እንዲወጡ የተደረጉት ኗሪዎች ከአማራ ክልል የመጡና ለረጅም ጊዜ በአካባቢው ሰፍረው የልማት ስራ ሲሰሩ የነበሩ ናቸው። ሰዎቹ በህጋዊ መንገድ ሰፍረዋል ከተባለ ህጋዊ ማድረግ አይቻልም ነበር ወይ የሚል ጥያቄ ከኢሳት የቀረበለት መሐንዲሱ በክልሉ ያልተነካ ሰፊ ድንግል መሬት ያለ መሆኑን አስተውሶ ርምጃው ፖለቲካዊ ይዘት ያለው ሊሆን እንደሚችል ተናግሯል። ወደ ክልሉ የመጡ በተለይ አንድ በህር ተወላጆች ሰፋፊ የርሻ ስራ ይሰራሉ ተብሎ ቢጠበቅም ስካውን ድረስ እየሰሩ ያለው ደኖችን እየመነጠሩ ከሰል ማክሰልና ወደ ሱዳንና ማህል ሀገር መላክ ነው ያለው መሐንዲሱ በኢንቨስተር በተባሉ አጭበርባሪ የህዋት ታጋዮች ላይ እርምጃ ከመውሰድ ለዘመናት አካባቢውን ያለሙ የሚገኙትን ዜጎች ማፈናቀሉ ተቀባይነት የለውም ሲል አክሏል። አምና በፓዊ አካባቢ የነበሩ ከአማራ ክልል የመጡ ነዋሪዎች መባረራቸውን በማስታወስ ሰዎች ማፈናቀል በዚህ አመት አለመጀመሩን የገለጠው መሐንዲሱ ድርጊቱ ሊቀጥል የሚችል ነገር መሆኑንም ተቆሟል። ከደቡብ ክልል ጉራ ፈርዳ ወረዳ የአማራ ተወላጆች እየተመረጡ ሲፈናቀሉ ያካባቢው ነዋሪዎች መቃወማቸው ይታወቃል። ስለተፈናቀሉት የአማራ ተወላጆች በፓርላማ ጥያቄ ቀረበላቸው አቶ መለስ ዜናዊ አብዛኛውን ዑነታ በማድበስበስና በማስተባበል ከመአለፋቸው ባሻገር የክልሉ መንግስት እርምጃ ደም በጨፈጨፉ ላይ እርምጃ እንደወሰደ መናገራቸው ይታወሳል። ያቶ መለስም ምላሽ የሰሙ ወገኖች ኢትዮጵያ ውስጥ በአንድ አካባቢ የሚኖር አንድ ኢትዮጵያዊ ደም ቢጨፈጭፍ በአገሪቱ ህግ መሰረት ይጠየቃል እንጂ ደም ስለጨፈጨፍክ በዚህ ክልል መኖር አትችልም ተብሎ እንዲሰደድ ይደረጋል ሲሉ ይጠይቃሉ። በሌላ ዜና ደግሞ በሰሜን ጎንደር ዞን በምዕራብ አርማጭሆ ወረዳ አርሶ አደሮች በግዳጅ እንዲፈናቀሉ በመደረጋቸው ምክንያት በመንግስትና በአካባቢው ኗሪዎች መካከል ውጥረት መንገሱን ጋዜጣው ዘግቧል። መንግስት ያካባቢውን አርሶ አደሮች መሬት በመንጠቅ የተሸነሸኑ መሬቶች ላይ እንዲያርሱ ማድረጉ አርሶ አደሮችን ክፉኛ እንዳስቆጣ የገለጹት ያካባቢው ነዋሪዎች የተፈጠረው ውጥረትና ፍጥጫ እየተካረረ በመምጣቱ መንግስት ትጥቅ የማስፈታት እንቅስቃሴ መጀመሩንም ተናግረዋል። መንግስት መሳሪያችን አስመዝግቡ በሚል ሰበብ መሳሪያዎቻችን መንጠቅ እንደጀመረና እስካሁን የ20 ሰዎችን መሳሪያ አስፈትቶ እንደወሰደ ነዋሪዎቹ አመልክተዋል። የአርሶ አደሮቹ መሬት የተወሰደውም ለሱዳን ባለሀብቶች ለመስጠት እንደሆነ ነዋሪዎቹ ጨምረው ገልጠዋል። በአሁኑ ሰዓት የአካባቢው አርሶ አደሮች ተቃውሞ እያየለ በመምጣቱ ግጭት ሊፈጠር ይችላል የሚል ስጋት ማየሉን የጠቆሙት ነዋሪዎቹ በዚህም ስጋት ሳቢያ መንግስት ስልክን ጨምረው ወደ አካባቢው የሚደረጉ ማናቸውንም ግንኙነቶች እንዲቋረጡ ማድረጉን አስታውቀዋል። በመጨረሻም ጋዜጠኛ አበበ ገላው በአቶ መለስ ዜናዊ ላይ ያሰማው ተቃውሞ የኢትዮጵያውያን መነጋገሪያ መሆኑን ቀጥሏል። ዘጋቢያችን ከአዲስ አበባ ባጠናከረው ዘገባ እንዳመለከተው መንግስት ያበበ ተቃውሞ እንዳይሰማ የኢንተርኔት ስርጭቶችን ቢዘጋም አስቀድሞ ቪዲዮውን ያገኙ ኢትዮጵያውያን በሞባይል ስልክ ሳይቀር እየተቀባበሉት ነው። አንዳንድ ደፋሮች ደግሞ ለስልካቸው መጥሪያ እየተጠቀሙበት መሆኑ ታውቋል። የከተማው ታላቁ የመወያያ ርዕስ ያበበ ድርጊት መሆኑን የገለጠው ዘጋቢያችን ገዢው ፓርቲ መልእክቱን እንዳይሰራጭ ጥረት ቢያደርግም አልተሳካለትም ብለዋል። በሌላ በኩል ደግሞ የገዢው ፓርቲ መገናኛ ብዙሃን ያበበን ተቃውሞ እያወገዙት ነው። የቀድሞዋ የአሜሪካ ድምጽ ጋዜጠኛ ያሁኗ የዛሚ ኮሙኒኬሽን ባለቤት የሆነችው ሚሚ ስብሐቱ ያበበን ድርጊት በሁለተኛው የዓለም ጦርነት ወቅት አጼ ኃይለ ሥላሴን ከተቃወሙት የኢጣሊያን ጋዜጠኞች ጋር አመሳስላ መናገሯ ተሰምቷል። የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አቶ ዲና ሙፍቲ ፍኖተ ነጻነት ላቀረብላቸው ጥያቄ እንዲህ አይነት ነገር ስለመፈጸሙ መረጃ እንዳልደረሳቸው ሲገልጡ፣ አቶ በረከት ስምኦን ደግሞ እንዲህ አይነት ነገር ያጋጥማል ብለዋል። ከፍተኛ ተቃውሟቸውን የገለጡት በአሜሪካ የኢትዮጵያ አምባሳደር የሆኑት አቶ ግርማ ብሩ ሲሆኑ አቶ ግርማ አበበን ጋዜጠኛ ሳይሆን ፖለቲከኛ ነው ብለውታል። በአገር ውስጥ የሚገኙ ኢትዮጵያውያን በበኩላቸው አበበን ብሔራዊ ጀግና ማድረግ መጀመራቸውና
የትግል ስሜታቸው እንደቀሰቀሰላቸው በስፋት እየገለጡ ባለበት በዚህ ወቅት የመንግስት ደጋፊዎች በአበበ ላይ የጀመሩት ዘመቻ መንግስት በድርጊቱ እጅግ መበሳጨቱን ያሳያል ሲል ዘጋቢያችን አስተያየቱን አስፍሯል። ውድ ተመልካቾቻችንና አድማጮቻችን ለቱ ዜና በዚህ ተነቀቃል። ተጨማሪ የኢሳት መረጃዎችን በwww.ethsat.com በfacebook.com/isattv እና በyoutube.com/isattelevision መከታተል ትችላላችሁ። ኢሳትን መርዳት ቀጥሎ ሰላም። ሀገርና የህዝብ ጉዳይ እንቅልፍ ያሳጣቸው ጥቂት ኢትዮጵያውያን ተሰባስበው ለሀገር የሚጠቅም የብዙሃን የመገናኛ አገልግሎት ድርጅት ከመሰረቱ እነሆ 2 ዓመታት ተቆጠሩ። እነዚህ 2 ዓመታት በጥቂት ሰዎች ብቻ ሳይሆን አጋጣሚውን አጥተው እንጂ የሀገር ጉዳይ የቆረቆራቸው የተቀመጡ ሰዎች ከያሉበት ብቅ ብቅ ብለው በቋሚነት ከጎን በመቆማቸው ነው። በነጻነት ወይም በዲሞክራሲ የሚያምን ከሆነ ኢሳት መደገፍ አለበት የሚል እምነት ነው ያለኝ። ለምን በሰለጠነው ዓለም ሚዲያ ይሄን ያክል መንግስትን ከስልጣን የማውረድ የፖለቲካ ፓርቲዎች አመራሮችን ከስልጣን የማውረድ ስልጣን ሁሉ አለው። እኛ ሀገር ስንሄድ የገዢው ፓርቲ ልሳን ብቻ ነው። በዚህ በዳያስፖራ ሆኑ ከመንላቸው አንዱ ትልቁ ነገር የእሳት በጠቅላላው በዳያስፖራው መስፋፋት ነው። መረጃ ደግሞ ለማግኘት አሁን አንድ የግል ከመንግስት ነጻ የሆነ ያገኘነው ኢሳትና በጣም አድናቂ ነኝ እና ከሁሉ በላይ ወደድኩት ደግሞ የምታቀርባቸው እንግዶች በጣም ታጓቸዋለሁ። በጣም ጎበዞች ናቸው። ታሪክ ሲያወሩ አክቹሊ ብዙ ስለ ታሪክ የተማርኩት እንዲያውም እነ ለመናገር ከኢሳት ነው ማለት ይችላል። ኩራት ናችሁ። እንኮራባችኋለን። ተግባራዊ አይሆንም። እኛ ደግሞ ከጎናችሁ መቆም ግዴታ አለብን። በዚህ አጋጣሚ ይህንን የቴሌቪዥን ድርጅት አገልግሎት እንዳይቋረጥ ቀን ከሌሊት የሚሰሩ ወገኖችን በማየት ልባችሁ ተነክቶ የቀንበሩ ተካፋይ በመሆን ለረዳችሁን ሁሉ ምስጋናችንን እናቀርባለን። ኢሳትን ለምን እንደግፋለን? ሚዲያ ፓወር ነው። ሚዲያ ለህዝብ ነው። ለህዝብ እስከ ቆመ ድረስ የህዝብን ሚዲያ እንደግፋለን። ሁላችንም ልንደግፈው ልናበረታታው የሚገባው የህዝብ ሀብት ነው ይሄ ገምታለሁ አስባለሁ። እኛ ኢትዮጵያኖች ነጻነት አጥተን ወጪ ተሰደን ይሄን ያህል ስራ መስራት ከቻለን ኢትዮጵያ ውስጥ ነጻነት ቢኖረን ኖሮ ኢትዮጵያ ልጆች ምን ያህል ስራ እንደምሰራ ያሳየን ነው። ኢሳት በተለይ ኢሳት አንድ ሰው ድምጹ ሲታፈን የሚናገርበት መንገድ ይፈልጋልና የመታፈን ውጤት ነው። ሐሳብን በነጻነት መግለጽ ማለት ትልቅ ነገር ነው። ግን ሐሳብን ትገልጽበት ደግሞ ነጻ ሚዲያ ደግሞ ያስፈልጋል። ያ ነጻ ሚዲያ ደግሞ ኢሳት ነው። ኢሳት ነጻ የመገናኛ አገልግሎት ድርጅት ሲሆን የኢትዮጵያ ህዝብ ለዘመናት ያጣውን እውነተኛ መረጃ ለመጀመሪያ ጊዜ ለህዝብ የሰጠ ድርጅት ነው። የህዝቡ አይንና ጆሮ ስለሆነ መንግስትም ኢሳትን ይሄንን ፈርቶና ተጠንቅቆ ያዘበትን ሁኔታ ነው የምታየው። ስለዚህ ኢሳት የወገኖቻችን ደመላሽ ነው። ማንኛውም ኢትዮጵያዊ ሚዲያ ያስፈልጋልና ኢሳት በህዝብ የተቋቋመ ለህዝብ የሚሰራ ድርጅት በመሆኑ ይሄን አገልግሎትን ለማስፋትም ሆነ ለማሻሻል ያለ ህዝብ ድጋፍ የማይታሰብ ጉዳይ ነው። ኢሳትን በመደገፍ ትውልድን እናገልግል።